ሰላም ሰላም እንኳን አደረሳችሁ ለአዲስ አመት። ዛሬ ጄ መጣሁት ቂቤ ነው ለመስቀል የክትፎ ቂቤ ለማንጠር ፈልጌ ነው። ይሄንን ከናንተ ጋር ሼር ለማድረግ ነው። በተቻላችሁ መጠን ከኔ ጋር ቆዩ። በቆይታችሁ ሰብ ሼር ላይክ ማድረግ አትርሱ። የእናንተ እርዳታም ጊዜ ማስፈልጊ ነው ወገኖቼ። በጣም አመሰግናለሁ ላደረጋችሁት ሁሉ። ስለዚህ አብረን እንመልከት። ይሄ ምንድነው? ለአነጉሮ ያወጣሁት ቂቤ ነው። ጨው የሌለው ቂቤ ነው። ስለዚህ እዚህ ጋር ምንድነው በጣም ለሰስ ባለ ቀስ ብሎ እንዲቀልጥ ነው የሚያስፈልገው። ቢካዝ ደጋግመን እሳት ላይ ባስቀመጥነው ቁጥር የቂቤው ጣዕም ሊቀይርብን ስለሚችል በተቻለን መጠን በጣም ቀዝቃዛ በሆነ ጊዜ ወስደን ማቅለጥ አለብን እዚህ ጋር ማለት ነው። ስለዚህ በሚቀጥለውም ጊዜ እንደገና ፍሪጅ ገብቶ ሲወጣ መልሶ ለእንትኑ ውሃው ካፈሰስን በኋላ መልሰን ማቅለጣችን ስለማይቀር በተቻለን መጠን በጣም አነስተኛ በሆነ ምንም እጅ ሲጨመርበት እንኳን በማያቃጥል ሙቀት ላይ መሞቅ አለበት ቂቤው። ከዛ በላይ ከሆነ ኦልሞስት እናነጥረዋለን ማለት ነው። ስለዚህ በኋላ ቅመም የመቀበል ችሎታው ያነሰ ነው የሚሆነው። እና እዚህ ጋር እንደምታዩት 2 ቀን ፍሪጅ ተቀምጦ ማለት ነው። መጀመሪያ አይታችኋል ከላይ ያለው እንትኑ ግፉፍ አድርጌ አረፋውን አውጥቼለታለሁ። ይሄ ደግሞ ፍሪጅ ገብቶ ከታች ያዘቀጠውን ወተቱን እንዳለ ይወጣል። በጣም ብዙ ወተት ነው፣ ይገርማችኋል። 5 ፓውንድ ከሆነ ወይ 3 ተኩል ቢቀረን ነው። በጣም ብዙ ነው የሚወጣው። እንደገና በውሃ አለቅልቄ በተቻለኝ መጠን ምንም አይነት ነገር ውስጥ ባይቀር ይመረጣል። እና የተቻለንን ያህል ማድረግ ነው። ብዙዎቻችን እናደርጋለን አያለው ዩቱብ ላይ። እና በጣም አስፈላጊ ነው ይሄ፣ ከቂቤው መለየት ግዴታ ነው። ቢካዝ ጀስት ምን እንዴት ነው እኔ በሚገባኝ እንትን ይሄ ካልወጣለት ቂቤው የመጣፈጥ እድሉ በጣም አነስተኛ ነው። ኢቭን ቅመም ብዙም ብንጨምር ቢካዝ ምክንያቱ ምንድን ነው የሚሆነው? በጣም ቅባት በተቻለን መጠን ቅባቱ ላይ ብቻ መሆን አለበት ቅመም የምንጨምረው። ቢካዝ ቅባቱ ላይ ብቻ ሲሆን ቅመሙ እንዳለ ይቆያል እና ኢንፊውዝ እያደረገ ይቆያል። ካልሆነ ያ ሞይስቸር ስለሆነ ሞይስቸር ምንድን ነው የሚያደርገው? ያ ይዘፈዝፈዋል፣ ያቦከዋል። እና እዛ ላይ ዝፍዝፍ ብሎ አብጦ ቅመሙ ምንም አይነት የቅመምነት እንትኑ ወደ ሌላ ነው የሚቀየረው። ስለዚህ በተቻለን መጠን እንዲህ ፒውር የሆነ ይሄ አሁን እኔ 2ኛ ጊዜ እንደውም በሳት አላቀለጥኩትም። እዚህ ጋር የምታዩት የተፈጨ ኮረሪማ ከሀገር ቤት ከነ እንትኑ ከውስጡ ይሄ የሚወጣው እንደ አለ እንደ ፍሬው የሚቀመጥበት ከነ ቆዳው አይነት ነገር የተፈጨ ስለሆነ ነው እንደዚህ ደቆ የምታዩት። እና ከሀገር ቤት ያመጣሁት እዛው አዘጋጅተው ሰጥተውኝ ማለት ነው እዚህ ከምፈጭ። ለዚህ ነው የሚደቀው፣ የሀገር ቤቱ በጣም ነው የሚያደቁት። እና ስለዚህ ቀምመው ሰጥተውኝ ነው። እና ይሄ ኮረሪማ የተፈጨው ነው። እንደገና ነጭ አዝሙድ በጥሬው 1 የሾርባ ማንኪያ ጨምራለሁ። እንደዚሁ ደግሞ ሳይታሽ ወይም ሳይፈጭ ኮሰረት እንዳለ በቅጠሉ የደረቀው እጨምራለሁ። እዚህ ጋር ታዩታላችሁ። እና እዚህ ጋር እኔ ሞር ፎከስ ማድረግ የምፈልገው ምንድን ነው ማንጎሩ ላይ ነው። ማንጎር ለምንድን ነው የሚጠቅመን? የሚጠቅመን ያንን ውሃ ማውጣት አለብን በተቻለን መጠን። ካልሆነ ይሄ የምንከተው ቅመም እንዳለ እንደዚህ እንደምታዩት አይቆይም ቂቤ ውስጥ ይዘፈዝፈዋል። ቢካዝ ሞይስቸራይዝ ማለት ውሃ ያለው ነገር ማለት ነው። ውሃ ያለው ነገር ማበስበስ፣ ማሻገት ነው። ብዙ ጊዜ ቂቤ ይሻግትብናል። ለምሳሌ ውሃ በደንብ ካልወጣለት 3-5 ቀን በምናቆየው ሰዓት ይሻግታል። ለምንድን ነው የሚሻግተው? ቢካዝ ሞይስቸር አለው። ግን በተቻለን መጠን ቅባቱን ውሃው ካወጣንለት፣ ወተቱ ካወጣንለት አይሻግትብንም። በጣም ቆንጆ ሆኖ ይቆያል። ስለዚህ በዚህ መልኩ በተቻለን መጠን ማንጎር በጣም አስፈላጊ ነው። እና አንድ ምሳሌ ልጥቀስላችሁ። እዚህ ሀገር ሰዎች ዘይት በጠርሙስ ያደርጉና እዛ ውስጥ ጥሬ እርብ ይጨምራሉ። ላይክ ለምሳሌ እንደ ጥብስ ቅጠል፣ ነጭ ሽንኩርት፣ ብዝል የመሳሰሉ ነገሮች ያደርጉና እንዳለ ነው የሚቆየው። አይበሰብስም፣ ከለሩ አይቀይርም፣ እንዳለ ፍሬሽ ነው። ቢካዝ ምንም አይነት ሞስቸር የለም እዛ ውስጥ ቅባት ብቻ ነው ያለው። ስለዚህ ቅባት የሆነ ነገር እንዳለን ይቀመጣል፣ ረጅም እድሜ ያለው አይበላሽም።
ለምሳሌ አሁን የተነጠረ ቂቤ ትንሽ ወስዳችሁ በተተኮሰ ጸጉራችን ብንቀባው ተክሶ አይበላሽ because ንጹህ ቅባት ነው ኦሬዲ ወደ ዘይትነት ተቀይሯል የነገር ስለዚህ ይሄ በመጠኑ ፕሮሰስ ያደርግነው ማለት ነው ያን ከውሃው ሙስ እንደገና የቀረው እንኳን ውሃ በመናነጥርበት ሰዓት ምን ይሆናል ኢቫፖሬት ሆኖ ነው የሚወጣው የሚቀረን ቂቤ ብቻ ነው ስለዚህ ይሄ ምናነግረው ነገር ትልቅ ትርጉም አለው ማለት ነው ያ ካልወጣ ለምንድን ነው እናቶቻችን አገር ቤት እኔ ማዬ ሁሌ ነው ጧት ጧት ተነስተህ ይሄንን ከስር ሳህን ይገባል ከላይ በጇ አንድ ጠብ ሚል ነገር እስከሚጠፋ ድረስ ነው የምታገላብጠው ከዛ በኋላ ነው ቅመሙን የምትጨምረው ማለት ነው ስለዚህ ስለሚያውቁት ነው እንደዛ የሚያደርጉት እንጂ እንዳለ መለወስ አቅቷቸው አይደለም እነሱ እንዳልኩ ሳይንሱን አይወቁት እንጂ የሚያመጣው አፌክት ግን በደንብ ያውቁታል ለዚህ ነው ማንጎር ያስፈልጋግነቱ እዚ ላይ ነው ስለዚህ እንዳለ በቅባቱ ላይ ምን ጨምረው ቅመም እንዳለ ነው የሚቆዩ እንዳለ አሁን ይሄ ያህል ከጨረስኩለት በኋላ ዳርዳሩን አጸደዋለሁ ይሄ የምታዩት ኮሰረት እንደዚሁ እንዳለ ነው ከስድስት ቀን በኋላ የምታዩት ምንም አይነት የመበስበስ ምን የማለት ምንም አይነት ስትራክቸሩ ሳያጣ እንደዚሁ እንደውም ምንድን ነው ቅባቱ ሶክ ከማድረጉ የተነሳ እየጠነከረ እየደረቀ ይሄዳል በጣም ደስ የሚለው ነገር ያ ነው ያ ነው ኢንፊውዝ ማድረግ ማለት ኢንፊውዝ ማድረግ አለበት ለዚህ ነው ያንን በእንትኑ ላይ ከሆነ ግን ቦታቱ ላይ ከሆነ ግን ዘፈዘፍ ነው ማለት ይዘፈ እንደገና ደግሞ ሲነጠር ዝርክርክ ነው ከቅባቱ ጋር ማአቅቤ ዛይቀራል ከቅቤው ጋር ለመለየት በጣም አስቸጋሪ ይሄ ሁሉ ምነግራችሁ በኔ ላይ ስላለፈ በእኔ ስለአደረኩት ነው ከዚህ በፊት ይሄን ምነግራችሁ ግን ባለማወቅ ካወቅነው በኋላ ግን ለምንድን ነው እንደዚህ የሚሆነው ብለን እስከመጨረሻው ማወቅ አለብን እኔ ትልቅ ትብርት የሆነኝ የዚህ ሀገር በቀን ውስጥ ዘፍዝፈው የሚያስቀምጡት ነገር ነው እንዴት አይበላሽም ሶስት አራት ወር ኪችናቸው ላይ ቁጭ ብሎ እንደ ጌጥም ይጠቀሙበታል እንዴት አይበላሽም because moisture የለም እዛ ውስጥ ስለዚህ moisture ያለው ነገር በሙሉ ምን ይሆናል ይበሰብሳል ሞልድ ያወጣል እና ቂቤው ምንም ነገር ሳይሆን ከስድስት ቀን በኋላ ምንም አይት ወለላ ማር መስሎ ነው የምታዩት አሁን እዚህ ጋር እንደገና ምንድነው ማረገው ሞር አየርም እንዳይገባው በላስቲክ ራሱ ላይ ሰርፌሱ ላይ በደንብ አርጌ ነው ምከድ ነው የውጭ አየር ገብቶ እንትን እንዳይልብኝ እንዳያበላሽብኝ ስለዚህ ምንም ነገር አይሆንም ታዩታላችሁ በጣም ቅልምጭ ብሎ ከነቅመሙ ነው ምግብ እንትን የሚለው እና ይሄ አሁን ከጨረስኩለት በኋላ ቅመሙ ሲጨምሮ ሂደቱን አይታችሁታል እኔ ያወራሁን ቢሆን ስለዚህ አሁን የመጨረሻው እንትን ነው እዚህ ጋር የምታዩት ይሄ ስድስት ቀን አስቀምጣለሁ ደሞ ሙቀት የሆነ ቦታ ላይ ቤቴ ውስጥ ማለት ያውም ኪችን አካባቢ ካልሆነ እንደ ቂቤው ሁኔታ ደሞ አንዳንድ ቂቤ በጣም ለምሳሌ ከሳምስ ክለብ ከምናምን እኔ ድሮ ሳምስ ክለብ ገዛ ነበር ከጓደኞቼ ጋር የሆነ ጅምላ የሚወጣበት ቦታ እንድካፈል ነበር እነሱ ቂቤዎች በጣም ሞር እንትን ይጠይቃሉ የበለጠ ጊዜ ይጠይቃሉ ይሄ እኔ አሁን ምንድን ነው ይሄ ግራስ ፌድ የሚሉት እሱ ነው እሱ መግዛት አለባችሁ ማለት አይደለም እንዴ ማንኛውም ብቻ አሰራሩ ላይ እንበርታለት እንጂ ማንኛውም ቆንጆ እነዛም የበለጠ ጊዜ ወስዱብኛል እንጂ ከዚህ አልተናነሰ ቂቤ ነው ማነጥረው ይሄ ግን ከአራት ቀን ጀምሮ ማንጠር እንችላለን እነዚህ ግራስ ፌድ የሚሏቸውስ እንዲህ ስትከፍቱት ምንም አንሽታ የለውም just ንጹህ የሆነ እንትን ነው ለዛ ነው ወዷለሁ ውድም ቢሆን እገዛለሁ because እኔ ቂቤ ብዙ ዴሊ ቂቤ አልበላም በዴሊ ምግብ ላይ ቂቤ አልጨምርም ኢቭን ወጥ ሰራ ቂቤ አልጨምርም እና ወር አነጠርኩት ቀን ለመቅመስ ሆነ ነገር በቡና በመናምን ካልሆነ በአልጠብቀን ነው ቂቤ ያለው ነገር እኛ ምን በላው ስለዚህ ለዛ እኔ ብዙ ጊዜ ይቆያል ይሄ አሁን አፍተር 6 ዴይስ ይላል እዚህ ጋር ከስድስት ቀን በኋላ ቀድም እንደነገርኳችሁ ምን እንደሚመስል እዩት እንግዲህ ወለላ ማር ነው የሚመስለው እና ዛው ላይ ነው የተቀመጠው ይሄ ምንድነው ኮሰረቱ ላይ እንደተንሳፈፈ ነው የተቀመጠው ቅባትም ስለሆነ ማለት ነው እና ሲቀመጥ ራሱ እንዳልኳችሁ ሲገባ እንደነበረ ነው ግን ከወተቱ ጋር ቢሆን ኖሮ ምን ነበር የሚሆነው እንትኑ ድራግ አድርጎ ያወርደዋል ወደ ታች ያልወረደውም እዛው ላይ እንዲህ ብስብስ ብሎ ነበር የሚቀመጠው ስለዚህ
እንትን ነው እኔ የሆነ ነገር ስለሆነ ነው ምናግራችሁ እንጂ ማናችሁንም ቂቤ አይቼ አይደለም ሲነጎር አይቻለሁ ትክክለኛ መንገድ ነው ሁሉ ሰው ተከትሎ የሚያደርገው ጀስት እኔ የሆነው ነገር በምክንያቱ እንዴት እንደሆነ ለመግለጽ ፈልጌ ነው ስለዚህ አሁን እዚህ ጋር ላነጥረው ነው ዝንጅብል ነው እዚህ ጋር እየቀጠቀጥኩት ያለሁት ኮረሪማ ደግሞ ኮረሪማና ዝንጅብል ነው ማነጥርበት ቀን የምጨምረው ምንድነው ኮረሪማው ሸርከት አድርጌ ነው እንትን ያልኩት ይሄ ምንድነው ሳይደቅ ነው የፈጨሁት ማለት ነው እንደገና ይሄ ዝንጅብሉም ደግሞ ቅጥቅጥ አድርጌ ወፍራም ዝንጅብል ነው የምጨምረው እና ዝንጅብል በጣም ቆንጆ ነው ጣዕሙን አታውቁትም ዝንጅብል የሚል ነገር በፍጹም አታጣጥሙም ምንድነው ቂቤው ፍሬሽ ሆኖ ለረጅም ጊዜ እንዲቀመጥ ያደርጋል እኔ በነገራችን ላይ ፍሪጅ አላስቀምጥ ፍሪዘር ነው ማስቀምጠው በጣም ራፕ አድርጓለሁኝ እንደገና ፍሪዝ ፕሮቴክት የሚያደርግ ኮንቴነር የሆቴሎች ኮንቴነር ገዛለሁ ከአማዞን እሱን ውስጥ አርጌ ነው ማስቀምጠው አሁን ሌላ ቂቤ ስላለኝ ፍሬሽ ቂቤ ስለፈለኩኝ አሁን ይሄ ትንሽም ስለሆነ ግላስ ላይ አርጌ ፍሪዘር ፔፐር ራፕ አድርግና አስቀምጠዋለሁ ማለት ነው እና ውጪ ፍሪጅ ውስጥ አላስቀምጥም ቂቤ ስለዚህ ኤኒ ታይም ቢቀመጥ ይሄ ቂቤ ዛሬ እንደተነጠረ ነው እኛ የምንበላው እና ይሄ እዚህ ጋር ኢንደክሽን እንትን ላርጌው ማለት ነው ከተወሰነ በላይ ሎ ማረክ ስለማይቻል መልሼ ወደ ስቶቭ ወሰድኩት እዚህ ጋር መናገር የምፈልገው ምንድነው ቂቤ ማንጠርና ማቅለጥ በጣም የተለያዩ ነገሮች ናቸው ማንጠር በጣም ጊዜ የሚወስድ ትግስት የሚጠይቅ attention የሚጠይቅ ነገር ነው because ማንጠር ማለት ከአንድ ነገር ላይ በጣም ቆንጆ የሆነ delicate የሆነ ነገር የምናወጣበት ነገር ማለት ነው ማንጠር ጊዜ የሚወስድ ነው ማንጠር ዝም ብሎ ለብ ተደርጎ ኦር ተክተክ ተደርጎ የሚወጣ አይደለም በምናነጥርበት ሰዓት በጣም ትንሽ በሆነ እሳት ላይ በጣም ረጅም ጊዜ ወስደን ከዚህ ከደፈረሰ ከመታውት ይሄ አሁን አፈር ከሚመስል ይሄ ወነ ዝናብ የዘነበበት ቦታ ከሚመስል ይሄ እንደምታዩት ከዚህ ውስጥ የሚወጣው ግን ወለላ ማር የመሰለ ከማንጠር ጊዜ ከመውሰድ ይያያችሁት እየጠራ እንዴት ነው እንዲህ ይውለገለጋ እንዲስታ ሲራሱ እንደዚህ ሲማሰል ግን ያወተቱ ቢኖር ኖሮ እንደዚህ አልነበረም ቢሆነው ደፍርሶ ልክ የሚንተከተኩ ወጥ የሆነ ነገር ነበር የሚመስለው እና እሳቱ በየጊዜው እየቀነስኩት ነው አሁን ይሄ 3 ጊዜ ቀንሽው ነው እዚህ ጋር የምታዩት ያው እየተቆራረጠ ስለሚመጣ ነው ይሄ ወደ ማለቂያው ነው ከማንኪያው ስቲል ቅመሙ እየሸሸ ይመጣል ሞር ንጹህ ቂቤ ማንኪያው ላይ እና ቀድም ቅባቱ እንትኑ ምንድነው ቅመሙንም ተደብራልቆ ምናምን ነው የሚመጣ አሁን እንዲብድቅ ስታርጉ ምንድነው ቂቤው የበለጠ እየታየ ይመጣል ያው አሁን ደግሞ ይሄ አሁን ወደ መጨረሻው ገና የሚቀረው አንድ ዋን ሞር ስቴጅ አለ ያው ቪዲዮ እየተቆራረጠ ስለምልጣ ነው ይሄኛው በጣም ሎ ከሎም በታች አድርጌው ነው እዚህ ጋር የደረስኩት እዚህ ጋር እዩት ምን ያህል እንደጠራ እዩት እንግዲህ እዚህ ላይ አሁን የመጨረሻው እሳቱን ማጠፋበት ነው እዩት የወጣው እንግዲህ ቂቤ ማንጠር ስላችሁ ማንጠር ይሄ ነው ማንጠር ጊዜ ወስደን ከሆነ ነገር ላይ በጣም ደለከት የሆነ በጣም ቆንጆ የሆነ በጣም ምርጥ የሆነ ነገር በጣም ጣፋጭ የሆነ ነገር የምናወጣበት ነው ላይክ ምንድነው ሰው ላይክ ምንድነው ቆንጆ ነገሮች ይነጠራሉ ወርቅ ይነጠራል ማር ይነጠራል እንደዛ እናቴ ማር ደጅ ላይ በሆነ ነገር ተደፋውና ለጠላት ለብሶ 2 ቀን 3 ቀን እንዲጠብ ይያለ ጠብ ይያለ ያ ነው እንደዛ አይነት ነገር ነው የምናገኘው ከማንጠር እንጂ በአንድ ጊዜ እንደዚህ በባባ ወርዶ ላይክ የሚሞላ ነገር አይደለም ማንጠር በጣም ጊዜ የሚወስድ በጣም ትግስት የሚጠይቅ በጣም አቴንሽን የሚጠይቅ ነገር ነው እና ማቅለጥ ቀድም መጀመሪያ ይሰራናቸው 2 ጊዜ ለማንጎር እንደገና ደግሞ ቅመም ለመጨመር እሱ ነው ማቅለጥ ማለት ቂቤ አቀለጥኩ ቂቤ አነጠርኩ በጣም ቢተለያዩ ነገሮች ናቸው እና ቂቤ ጊዜ ይጠይቃል
አቴንሽን ይጠይቃል። ቅመም በጣም አፕሮፕሪት በሆነ መንገድ መጨመር ያስፈልጋል። በተለይ የክትፎ ቂቤ፣ በተለይ እነዚህ የጉራጌ እናቶች የሚያነጥሩት ቂቤ በጣም በጣም የተለየ ነው። በጣም ጊዜያቸውን ወስደው አመቱ በሙሉ ለዚህ ለመስቀል ቂቤ አስበውበት ብዙ ስራ ሰርተው ነው ያ ክትፎ የሚጣፍጠው፣ ዝም ብሎ አይደለም። ስለዚህ አነጣጠራቸው እጅግ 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 ጊዜ የሚጠይቅ ነገር ነው። ሲለፉበት ስላየሁ ነው፣ እናቴን ስላየኋት ነው። እና ቂቤ አንዴ ለፍተን አንዴ ጊዜ ሰጥተን አንዴ አቴንሽናችን ሰጥተን እንደዚህ ካነጠር ነው ቢከዝ ረጅም ጊዜ እንጠቀምበታለን። ለዚህ ነው ብዙ ጊዜ ወስዶ ቅድም እንዳልኳቸው አነጣጠሩ ማንጠር ማለት ምን እንደሆነ ጊዜ የሚወስድ አቴንሽን የሚወስድ እና ደግሞ ምንድን ነው የምንጨምርበት ነገር አስበን ያንን ካደረግን ለረጅም ጊዜ ነው የምንጠቀምበት። ለዛሬ ወይ ለነገ የሚሆን አይደለም። ቢከዝ አሪፍ ነገር ነው። አሪፍ ነገር ይቆያል፣ ሁልጊዜ እድሜ ይኖረዋል። ስለዚህ ይሄ አሁን አሪፍ ነው ለክትፎ ለመስቀል እንዲሆን። እኔ ጀስት ፍሬሽ ስለፈለግኩኝ ነው ያነጠርኩት። ልዩ የሆነ ቂቤ ነው። በተለያየ ነገር ቀምሰነዋል፣ በሹሮም በቡናም ለየት ያለ ቂቤ ነው። በጣም በጣም ነው የወደድ ነው። እናንተም እንጆይ ይኸውና እንግዲህ ቅመሙ ያ ውሃ ቢኖር ኖሮ ውሃ ስለ ያወተቱ ማለት ነው ቢኖር ኖሮ ይሄ ቅመም እንዲተሰብስቦ አታገኙትም። ተዝረክሩኮ ይሄንን ወንፊት ነበር የሚሞላው። ቢከዝ እንደዛ ሆኖብኛል እኔ እዚህ ሀገር እንደመጣው ማለት ነው። ቢከዝ እኔ ሀገር ቤት ሲነጎር አላየውም። እናቴ በእጇ እንደዚህ እንትን እያደረገች ስትጨምቀው ነው ያየሁት እንጂ እዚህ ሀገሩ ደግሞ እንደምታዩት ለዛ የሚመችም አይደለም። አድርጌም አላቅም፣ ቂቤ ማንጥሬ አላቅም ከዛ በፊት። ስለዚህ በጣም ግራ ገብቶኝ ነበር እና በኋላ ኦኬ ለካ ማንጎር ነበረብኝ ምናምን እና እናቴን ጠይቄ ነው ሁሉም ነገር መልሼ ያስተካከልኩት ማለት ነው። ይኸውና እዚሁ በማታ ነበረ ያነጠርኩት። አድሮ ጠዋት እዛው ካውንተሩ ላይ እንዴት ቆንጆ እንደሆነ ያንን ያያችሁ ጥቁር ቡና የሚመስሎ አሁን ወለላ መስሎ ማለት ነው። ያው ሹሮ ቦዘና ሹሮ አንተክትከን ነጭ ሽንኩርት ብቻ ጨምረንበት በሹሮ በሹሮ ቀመስ ነው። ልዩ ልዩ የሆነ ነው። ብዙ ጊዜ የክትፎ ቂቤ ለወጥ አይሆንም የሚል ሰዋል ነው፣ በጣም ነው የሚጣፍጠው። እኛ ሌላ ለወጥ ብሎ ነገር የምናነጥረው ቂቤ የለም። ያ ሁሉ ቅመም ገብቶበት እንዳያችሁት እንዴት ነው ለወጥ የማይሆነው? በጣም ቆንጆ ነው። በጣም ምርጥ የሆነ ነው። በቡና በገንፎ ኤኒቲንግ በኤኒቲንግ ትበሉታላችሁ። እንደዚህ ከተነጠረ በኋላ በጣም ልዩ የሆነ ተበልቶ የማይጠገብ እና በጣም አሪፍ ነበረ። እንደዚህ አይነት ቀመስ ነው፣ ልዩ ነው። እንግዲህ አሁን ለመስቀል ደግሞ እንግዲህ በክትፎ እንሰራበታለን። በጣም ቆንጆ እንደሚሆን እርግጠኛ ነኝ። ስለዚህ ወጉ አልቀረብንም ማለት ነው እና በዚህ አይነት ሁኔታ አሳለፍ ነው እላቸዋለሁኝ። እና እንግዲህ አንድ ነገር እንደምትማሩበት እርግጠኛ ነኝ። እንዳልኩት ሙያ ምንድን ነው? እንደ ቤቱ ነው፣ እንደ ራሳችን አያያዝ ነው። እንዴት ነው አንዳችን የምናውቀው አንዳችን አናውቅም፣ አንዳችን የምናደርገው አንዳችን አናደርግም። እና እንማማርበታለን ማንኛውም ነገር ኢቭን ከዚህ ውስጥ ኮሬክት ማድረግ ማለት እኔን ማረም ማለት መማር ማለት ነው እንጂ ሁሉም ነገር እኔ ልኮኛ አይደለም። እዚህ ጋር እኔ ስህተት የሰራሁት ነገር ሊኖር ይችላል። አንዳችሁ እኔን ልታርሙኝ ትችላላችሁ። ያ ራሱ መማር ነው። መማር ማስተማር ማለት እኮ ይሄ ነው፣ ሌላ ነገር እኮ አይደለም። ስለዚህ አሪፍ ነው። ይኸው ቡናውም ደግሞ በጣም ልዩ የሆነ ቡና ነበረ በቂቤ እና በዚህ አለቀ። ደህና ሁኑ። መልካም በዓል።